ሁላችሁም ይህን መልመድ አለባችሁ። አሁን እዚህ ኤርትራውያን ሁለት አስገብቻለሁ። መሀሪ ትግሬ ይሁን ኤርትራ አላውቅም። ሙሴ የሚባል ግን የኤርትራን ባንዲራ ያረገረች አስገብቻለሁ። ይናገሩ፣ በጨዋ ደንብ ይወያዩ፣ በጨዋ ደንብ። መፍትሄ ውይይት ብቻ ነው፣ መነጋገር ብቻ ነው። ከተነጋገርን መፍትሄ አናጣም። ስለዚህ ስለሺ ቀጥል፣ እሺ ለሌሎቹም እድል እንድንሰጥ እሺ እንትን በልልኝ። አመሰግናለሁ። እሺ በነፃነት እሺ እንድታወሩ ስለፈለኩ። ወንድማችን እሺ እሺ ነመሬ ታንክ ዩ ወንድሜ። እና እንዴት መሰላችሁ፣ እኔ አሁን እዚህ ጋር እንደ መንደርደሪያ ያነሳሁትን ሀሳብ አስቡ። በደደቢት ነው፣ በኤርትራ አካባቢ ባሉ አንዳንድ ዋሻዎች እና በረሃዎች፣ ግን የኦነግንም ኮንትሪቢዩሽን እንድታጤኑልኝ ጭንቅላታችሁ ውስጥ አስቀምጡት። አጠር አድርጌ እዘገዋለሁ። ምክንያቱም አሁን ሳየው ማየው እንዴት ነው ኢትዮጵያዊ ኤርትራዊ እንደ ህዝብ አየዋል ነው እሱ ማንም የሚገባበት የኢትዮጵያ ምድር ለኤርትራውያን የሚዘጋበት እኔ የማይመስል ነገር ነው። ይኸውላችሁ ይህንን ነው ላይክ እኛ ሰው ሀገር ሄደን የሰው እንጀራ እየበላን የሰው ትምህርት ቤት እየተማርን ልጆቻችንን ወልደን እያሳደግን የሰው ሕክምና ሆስፒታል እኔ የሌለኝ ነገር ነው። በልጅነቴ መጣው ያለኝ ነገር ሁሉ እውቀቴ፣ ትምህርቴ፣ ቢዝነሴ፣ ልጆቼ፣ ሚስቴ እዚህ ነው ያገኘሁት። መታበይ ነው። አያችሁ፣ አንዳንዴ ስንባረክ ስንሰጥ መመረጣችንን መሰጠታችንን ምስጋናም ቢስ መሆን ነው እና ከዛ አንጻር እዩት። የኢትዮጵያ ሕዝብ የኤርትራ ሕዝብ ላይ በምንኛ እሳቤ ነው ሊነሳ የሚችለው ፖለቲካዊ አጀንዳ ከሌለው በስተቀር። አሁን ወደ ሁለተኛው ነጥብ ልይ። እንግዲህ የፖለቲካ እሳቤውን እንዴት ነው የማየው? እዚህ ጋር ኦነግንም እንድታዩልኝ ስለምፈልግ ነው። ኤርትራውያን በኢትዮጵያ ውስጥ የሚኖሩ ኤርትራውያን፣ እንደገና ደግሞ የአማራው ማህበረሰብ እንደ ማህበረሰብ፣ ሁለቱም ሞት የታዘዘበት ማህበረሰብ እየሆነ ነው። ለየት የሚያደርገው የአማራው ትንሽ ከበድ የሚያደርገው ምንድን ነው? አሁን የጀመረ አይደለም፣ የኖረ ነው። ህጋዊ ከለላ የአማራ ህዝብ የዘር ጭፍጨፋ ህጋዊ ከለላ ያገኘ ነው። ልብ በሉ እንግዲህ፣ ቅድም ተናግሬያለሁ። ዋነኛው መሰረታዊ የሆነ ሻዕቢያንና ወያኔን የምጠላበት ዋነኛው ምክንያት በሌለ ታሪክ ሻዕቢያን የሚመራ ኤርትራዊ አይደለም፣ ኢትዮጵያዊ ነው። ኢሳያስ ቅድም ገልጸዋል። ኢትዮጵያን እመራለሁ እያለ ወያኔን አዘጋጅቶ የመጣው መለስ ዜናዊ፣ እንዲያውም ግማሹ ኤርትራዊ ግማሹ ጎጃሚ፣ ቅድም ተጠቅሷል። የምናውቀው ፋክት ነው። ነገር ግን በፖለቲካ ጨዋታ አማራ ጠል የሆነ ማህበረሰቡ ኢትዮጵያ ላይ ኢትዮጵያ ምድር ላይ የሚኖረው ንዑስ ጎሳ፣ እኔ በብሔር ብሔረሰብ አላምንም፣ ጎሳ ነው የነበረው። ገብቷቸዋል። አማራ ጠል እንዲሆን የፈረንጅ አጀንዳ ተቀብሎ መጠው ከዛ ሲያልፍ ሲተርፍ ራስን በራስ የማስተዳደር የራስን መብት በራስ የመወሰን መብት ተብሎ አማራ ጠል የሆነ አማራ ጠል መሆኑ ብቻ ሳይሆን የአማራን የዘር መጭፍጨፋ ህጋዊ ከለላ የሰጠ ህገ መንግስት ተብሎ እስከ መገንጠል ተብሎ መጡና ሰጡ። በዚህ ማዕድ ላይ ልብ በሉ፣ እዚህ ጋር ኢሳያስ አፈወርቂ አብሮ ቆርሷል። ሀቅ መናገር ስላለብን ግን ነጣጥዬ ነው የማይሆን። ኢሳያስ አፈወርቂ የኤርትራን ህዝብ አይወክልም። ቢወክል ኑሮ ኤርትራ እንደ ሀገር ቀባሪ ያጡ አዛውንቶች የሚኖርባቱን አለቻው። ወጣቱን፣ አገር ተረካቢውን፣ የሚያለማውን፣ የሚማረውን አሰድዶታል። ይህንን ልብ በሉ። ናው ሌላውን ተዉትና ባጭሩ ሌላ እንትን ሳንገባ የኤርትራ ህዝብና የአማራ ህዝብ በዚህ ወቅት በዚህ ሰዓት የፖለቲካ ክስረት ያመጣው ጣጣ ማወራረጃ ሁነው የማወራረጃ ሂሳብ ሁነው ቀርቧል። ፖለቲካ ክስረት ሲያጋጥመው ህይወት በመቅጸፍ ልማትን በማጥፋት ነው የሚያወራርደው ክስረቱ፣ ንጹሐንን በመቅጸፍ ለዚህ ነው እኔ በዚህ ሰዓት እንደ አንድ አማራ ኤርትራውያንን እንደ ኤርትራዊ ኢትዮጵያ ለምን መጣችኋል? ሰርተው ከበሉ የሚሰራ ሰው ግብር ይከፍላል። የሚሰራ ሰው ለሌላ ስራ ይፈጥራል።
አያችሁ፣ እንደዚህ ነው የሚሰራ ልማት የሚያመጣ ለምን ለምን ማለት ሌላ አጀንዳ አለው ማለት ነው። ምክንያቱም ምንድን ነው ከአማራ ጋራ ጆይንት ፈጥሮ ከድሮ ጀምሮ የተጠነሰሰው አሁንም ያልለቀቀው መርዛማ የወያኔ ስርዓትን የሚቃወም ማህበረሰብ ስለተፈጠረ፣ የነቃ ማህበረሰብ ስለተፈጠረ፣ አያችሁ፣ ይህንን ደግሞ ጠንቅቀው ስለሚያውቁ ነው። ከአማራ ጋር ጥምረት እንዲፈጠር አይፈልግም። አንድ ሁለተኛ፣ ጥምረት ባይፈጥር እንኳን የኤርትራ ማህበረሰብ በአዲስ አበባ በኢትዮጵያ ውስጥ የሚኖረው ጥላቻው ከሌላው ጎሳ ከሌላው ማህበረሰብ ጋር አይደለም። ጥላቻው ከወያኔ ስርዓት ጋር ነው፣ ከወያኔ ባለስልጣኖች ጋር ነው። አሁን ኢትዮጵያን የወጋ በክህደት ተመልሶ ኢትዮጵያን ወግቶ ተመልሶ ደግሞ አሁን መጥቶ በድርድር መልክ ለስልጣን ተፎካካሪ ሆኖ የመጣው አካል ወያኔ ነው። ባለማተብ ሆኖ ለኢትዮጵያ የቆመው አማራው ደግሞ እየታሰረ እየተሳደደ ነው። ይህንን የኤርትራ ማህበረሰብ ያጠዋል? ማን ነው ባለማተብ? ማን ነው አገር ጠባቂ? ማን ነው ሰው አክባሪ? ማን ነው አቃፊ? ይህ ያስፈራቸዋል። ይህንን ልብ በሉ። ለማንም እዚህ ጋር ለመጎዝጎዝ ለማሸርገድ አይደለም። ሪያሊቲው ግን እኔ እንደ አንድ አማራ አይደለም ከኤርትራውያን ጋር ከማንም የአማራን ኮዝ ወደፊት የሚገፋ ሁሉ እሰራለሁ። ምክንያቱም የአማራ ኮዝ ገፊ አይደለም፣ ግፍ ፈጻሚ አይደለም። ልብ በሉ፣ ግፍ የሚፈጽም ቢሆን ልጆች አባት ሆኜ ግፍ ፈጻሚ ጋር አልቆምም። ነገ አማራ ነፃ ወጥቶ ስልጣን ቢይዝ ግፍ ከፈጸመ እኔ በግንባር ቀደምነት ወጥቼ የምቃወም ነው። ግፍ ለመፈጸም አይደለም፣ ግን ግፍ ተፈጽሞብናል። የተፈረደብን የግፍ ሞት ነው። አማራው እየተዋጋ ያለው አሁን የቅዱስ ጦርነት ነው፣ ለነሱ ግን ግፍ ነው፣ የግፍ ጦርነት ነው። እኛ የግፍ ሞት ነው የተፈረደብን። ይህንን የኤርትራ ማህበረሰብ ጠንቅቆ ያውቃል፣ ይህ ይፈራል። ለዚህ ነው ነጣጥዬ እንደ ኢትዮጵያውያንና እንደ ኤርትራውያን ግን ደግሞ ኤርትራውያንና አማራ እንደ ማህበረሰብ ጥምረት እንዳይፈጥር ይፈለጋል። ጥምረታችን ግን ለግድ የግድ ነው። አንድ እንደ ግል የማየው አንድ ነገር ልንገራችሁ። አገር ካላችሁ እና አገር ነን ብላችሁም ካላችሁ ኢትዮጵያም አገር ነች አገር ነኝ ካለች አማራው እስካሁን ድረስ የሚዋጉበት አማራው እኮ መጥቶ ወደባችሁን ሊወስድ ነው እንደዚህ እቺ ጨዋታ 33 ዓመት ሙሉ በኢህአዲግ ስርዓት መሪውን የተቀያየረ በኢህአዲግ ስርዓት አማራ ሲጨፈጨፍ አንድ ቀን ተነስቶ የወደብ ጥማት አለብኝ ኤርትራን እጅ ወጋለሁ አላለም። አትግደሉኝ፣ በማንነት ያጨፍጭፉኝ፣ ልጆቼን ዋርካ ስር ሳይሆን ባይሆን ትምህርት ቤት ሰርቼ እንዳስተምር ፍቀዱልኝ፣ መንገድ ስሩልኝ፣ ምበላው ምጠጣው ሕክምና አትከልክሉኝ፣ እኩልነትን አስፍኑ። ይህንን ነው ምላችሁ። ይህ ካልሆነ ዛሬ መጥቶ የኦነግ ስርዓት እንግዲህ አስቡ፣ ዛሬ መጥቶ ትላንትና ከ1.2 ሚሊዮን ህዝብ በላይ ያስጨፈጨፈ ጦርነት ከተናቆሩ በኋላ ጥምረትን የፈጠሩበት ዋነኛው ምክንያት ያላቸውን ጥላቻ ለአማራ ያላቸውን ጥላቻ፣ የአማራ ትግል ደግሞ ምን ያህል ፍትሐዊ እንደሆነ የሚያሳይ እና አማራው ሲቆም ለአማራው ለጉራጌ፣ ምክንያቱም የግድ መጠን ስለጠራን አይደለም፣ ፍትሐዊ ነው። የጉራጌን መሞት የሚያንጸባርቅ ነው። የከምባታን መገደል፣ የሀድያን መገደል፣ የአፋርን መገፋት፣ የሶማሌን፣ የጋምቤላን እስኪ አስቡት። አፋርን፣ ሶማሌን የሚያክል ትልቅ ማህበረሰብ ከትግራይ የሚበልጥ ነው። 7-8% ነው ሶማሌ፣ ትግራይ 5.5-6 ነው። ማዕከላዊ ፖለቲካ ላይ ትልቅ ፖርሽን ያለው ግን የትግራይ ማህበረሰብ። አማራዊ ሪኮግናይዝ ያደርጋል። ስለዚህ ገፊ ነው ወይ አማራ? ቦርደር ስለፈለገ ነው ወይ አማራ መጥቶ እየታገለ ያለው? ወይስ አትግደሉኝ፣ ነፃነት፣ ሰላም፣ ፍትህ፣ አንድነት እችን ነው የምንፈልገው። እና እንደው አጠር አድርጌ እንደው ብዙ ማለት እችላለሁ፣ ግን ስለ እውነት ስለሰጠኸኝ
እድል በጣም እጅጉን አድርጌ አመሰግናለሁ። እንደው እድል ከተሰጠ ሌላ ጊዜ እናገራለሁ። ነገር ግን እንደው እንደ መጨረሻ አዎ፣ አንተዋወቅም እኔ እናንተ፣ ግን አንተ የህዝብ ልጅ ነህ፣ ትልቅ ወንድማችን ነህ። በደረስክበት በሄድክበት ሁሉ ችግር ሲገጥምህ በአንዴ በጀርመን በነበረው አንተ ላይ በነበረው ዘመቻ አብረን ተባብረን ደብዳቤ ካስገቡ ከጻፉ መሀልም ነኝ፣ ወንድም ነኝ። በውስጥ መስመር በጣም የምደግፍህ እና ይህንን እወቅ፣ ሁል ጊዜ ከጎንህ እንደሆንን አስብ። ለዚህ ነው በህዝብ የምትወደደው። እግዚአብሔር ይስጥህ እውነት ስለምትናገር አመሰግናለሁ። ስለዚህ እናንተንም ዛሬ ስላወቅኩኝ፣ ያው በህዝብ ምርጫ ነው የቀረባችሁት የመጣችሁት፣ ተገናኝተን አናቅም። እኔ በእውነት ጠላት የለኝም ወይም ደግሞ የምጠላውም ሰው የለኝም። ከእውነት ጋር ትቆማለህ፣ የእውነት የሆነ ሰው ሁሉ ከአንተ ጋር ይሆናል። የዛ ደግሞ ተቃራኒ ወደ እውነት እንዲመጣ ከመጸለይ ውጭ እንትን ምለው የለም፣ ማሽሞሮ ምነው ምናምን ምለው የለም እና በአሜሪካ አይቼዋለሁ። አሁን በአሜሪካ ጉዞ አይቼዋለሁ፣ በእንትን ጉዞ አይቼዋለሁ፣ በአውሮፓ ጉዞ አይቼዋለሁ። አምና ፈረንሳይ ነበር ከልጆቼ ጋር ሄጄ ነበር። የህዝቡን መንገድ ላይ የሚያየኝን ህዝብ አይቼዋለሁ። እና ከእውነት ጋር ከቆምክ የሚጠብቅ ይሄ ነው። ከዛም የዘለለ ነገር ቢመጣ ደግሞ በጸጋ ነው መቀበል ያለብህ። ምን ምን የሚቀር ነገር ስለሌለ ማለት ነው። ግን ድርቅ ብለህ ከእውነት ጋር መጣበቅ አሁን እኔ የገጠመኝ ነገር ነው የሚገጥመህ እኔ የገጠመኝ ነገር ነው የሚገጥመው። እናንተን ስላወቅኩ አሁን እኔ ደስ ብሎኛል። አሁን እኮ ነገ የመወያያ መድረክ መፍጠር እችላለሁ። ማንም መጥቶ ሀሳቡን የሚገልጽበት ይመጣል። ባለጌ ደግሞ ሊመጣ አይችልም። እንዲህ አይነት የሀሳብ ልዕልና ያለው እንደዚህ የተደራጀ በተደራጀ መልኩ ቃላትን አሰካክቶ የሚገልጥ ምን የሚል ሰው እስከመጣ ድረስ እዛ ውስጥ እኮ ባለጌውም አይገባም። ባለጌ የሚመጣው ባለጌ ፈልጎ ነው፣ ጫጫታ ፈልጎ ነው። አንተ በእውቀት የምትመራ ከሆነ አንተ በእውነት የምትመራ ከሆነ አንተ አንብበህ መጥተህ ያወቅከውን ነገር የምትናገር ከሆነ ለምን ምን ሊሰራ ይመጣል? ምን ሊያደርግ ይመጣል? ስለዚህ እኛንን ሜዳውን የለቀቅ ነው፣ እኛንን ቦታውን የለቀቅ ነው፣ እኛንን የደከመ አይምሮ ያላቸው ሰዎች ልዕልና ኃያልነት አግኝተው እንዲጋልቡት ሜዳውን ፈረሱ ያ ነው ያስባል ነው። እንቅረብ፣ እንነጋገር፣ እናውራ። ያን ጊዜ ወዶ እኮ አሁን ስንት ሰው ነው የሚሰማ? ቁጭ ብሎ 3700 ሰው ገብቶ የሚያዳምጥ ነው። ከጀርባ ያለው ደግሞ 30-40 ሺህ ሰው ነው ገብቶ ማዳመጥ የማይፈልግ ጆይን ሳያደርግ ማለት ነው። 7.1 ሚሊየን ሰው እኮ ታብ ያደረገ 88400 ሰው ኮፒ ሼር ያደረገ ነው። እዚህ ግዙፍ ሚዲያ ላይ መጥቶ ሀሳብን መግለጽን የሚያክል ነገር የለም ማለት ነው። እና በጣም አመሰግናለሁ ጋይ ስለሺ። ዩሪ ታደሰ ወንድሜ አንተን እንትን ልበል፣ ምንድነው ስሙ? አንተን እዚሁ ጀርመን ስለሆንክ እንግዲህ ልጫንህና መስመር ላይ ጠብቀኝ። መሀሪን ልጋብዘው ዩሪዬ፣ አንተ እዚሁ እናወራለን። ልጫነህ አንተን። መሀሪ ከየት ነው? እኔ ማለት ከየት ውስጥ ነው? ያለሁበት ሀገር ነው ወይስ ዜግነቴን ነው? ዜግነትም ያለህበትንም ሀገር ምንም ችግር የለም። ያለሁበት ሀገር ዩኤስኤ የአትላንታ ጆርጂያ ነው። ዜግነት ትውልድ ደግሞ ከኤርትራ ነው ማለት ነው። በጣም ግሮ እሱን ነው የፈለግኩት፣ ሌላውን ሳይሆን። እዚህ ጋር ያሉት ኢትዮጵያውያን ነበሩ፣ ጀርመንና አሜሪካን ያሉ፣ አንተ ደግሞ ኤርትራዊ ነህ፣ ያለው አሜሪካን ሀገር ነው። እንኳን ደህና መጣህ መሀሪ። ቴንክ ዩ መምህርዬ፣ ስላገኘሁ በጣም ደስ ብሎኛል። ሁለተኛ አሁን አይደለም የምከታተልህ፣ ከድሮ ነው የምከታተልህ። እንትና እንዳለው አስቀድሞ ሲናገር የነበረው ወንድማችን ነገር ወንድ አንተን ማታቀ እንጂ እናቀሃለሁ። ያው እነ ማዕረግ ጋር ራሱ ብዙ ጊዜ እንገናኛለን፣ በክፉም በደጉም ብዙ ጊዜ ባል ላይ እንንቀሳቀሳለን ማለት ነው። አሁን እኔ ያነሳው አርዕስት ደስ ብሎኝም ለመግባት ታችሁኝ ሳስቸግር የነበረው ሁኔታ ይሄ አዲስ የተፈጠረው ሁኔታ ነው ማለት ነገሩን ስለነካካኸው እዛ ላይ ነው አስተያየት። ረዘም ያለውን ፖለቲካ እንኳን ያው እንደዚህ አይነት መድረኮች የምታዘጋጅ ከሆነ ያው የፖለቲካ እውቀት ያላቸው የነበሩበት ታሪኩን የሚያንቀሳቀሱ ሰዎች ራሱ
አመተን ከአንተ ጋር ማወያየት እንችላለን። ችግር የለብንም። በእኛ በኩል በጣም ደስ በኤርትራ ይለኛል፣ በጣም ደስ ይለኛል፣ በጣም ደስ የኤርትራን ይለኛል። ሽኩፋት ችግር የለም። ባለንበትና በምናውቀው በእድሜያችን ወይ ደግሞ በዚህ በቅርብ ጊዜ ያጋጠመውን ችግር ግን ያው ከችግሩ ኢንቮልቭ ከሚያደርጉት ውስጥ አንደኛው እኔ ነኝ እና ምናልባት ብዙ ሰዎች ኮንፊዥን አስይዟል። ነገሩ እንዴት እንደተነሳ ከየት እንደተነሳ ሰው በብዛት ከመሃል ብቻ የነበሩ ጉዳዮቹን የያዘ ወደ ሌላ ነገር እያዞረው ስለመጣ እሱን ለአንተ የሰማው ነገር ይኖራል፣ ከኛም የተሰማን ነገር ልንገርህና ከዛ በኋላ ምንድን ነው የሚለው ነገር ደግሞ ምንድን ነው ስሜታችሁ፣ ምንድን የተሰማችሁ ካልከው አንዳንድ እንደ ኤርትራዊ የተሰማኝ ነገር ልንገርህ። እኔ አዲስ አበባ ቄራ ተወልጄ ቄራ ነው ያደግኩት ባይ ዘ ወይ ልንገርህ እና ቅድም በምታነሱት የነበረው የፖለቲካ ሲትዌሽን የዛ ግዳይ ከሆኑ ሰዎች አንዱ ነኝ ማለት ነው። እና ሁሉ ነገር አልፎም ያው እዚህ ተደረሰ ማለት ነው። እኔ ማንም ሰው ያውቀኛል፣ ኤርትራኖች ራሱ ብዙ አያውቁኝም፣ እንደ ኢትዮጵያኖች እንደነማድረግ አያውቁኝም። በክፉም በደጉም በአደጋ ሰዓትም ልክ እንደ ኢትዮጵያዊ ሆኜ ከእናንተ ጋር ነው ኢንቮልቭ ሳደርግ የነበረው። ይሄ ውሸታም አይለኝም፣ ማዕረግም በደንብ ያውቀኛል፣ ህዝቡ ላይ ያውቀኛል። ምናልባት ከአንተ ጋር እድል አድርጌ ስላልተገናኘው ነው ማለት ነው እንጂ እስከ ሲያትል የመጣበት ድረስ ትከታተለ ነበር። ያዝ አድርግልኝ፣ አንድ ጊዜ ያዝ አድርግልኝ። ድምፅህን ቀንሶብኛል። ድምፅ የተቀነሰው ታፕታፕ ስላላደረጋችሁ ነው። ኮፒ ወደ መሀሪ እንሄዳለን። መሀሪ የጀመርከውን ቀጥል፣ ከዛ ወደ ዩሪ፣ ከዛ ወደ መሲ እንሄዳለን። እግዚአብሔር ያክብራችሁ። ቴንክ ዩ መምህር። እና ያልኩ የሌላ ሌላውን አጀንዳ በሌላ ፕሮግራም የራሳችን ሰው ሬዲ አድርገን እንመጣለን። ይሄ የተፈጠረው በዚህ ሳምንት በሁለት ሳምንት የምትለውን ግን ከመጀመሪያው ጀምሮ የተጀመረችበት ዋና ንግግር ይሄ ሰው መጥቶ ሚዲያው ላይ መጥፎም ጥሩም የተጋጨውም ሰው የለም። እሱ ቤት ገብቶ ራሱ የሀሳብ ልዩነት ያቀረበ ከኛ ሰው የለም። ሚዲያ ላይ ቀርቦ ቀጥታ ያስተላለፈው መልእክት አንድና አንድ ነው። እሷንም የመጀመሪያ መልእክቱ ያስተላለፈው አንድ የኤርትራውያን አክቲቪስት፣ አንድ ኤርትራዊ የትግራይ ተወላጆችን እናገራለሁ አሸማቀቃለሁ ብሎ ቢመጣ እኔ ነኝ የምገባላችሁ፣ ኤርትራውያን ከአሁን በኋላ ስነ ስርዓት አድርጉ ብሎ ነው የመጀመሪያ አጀንዳ የከፈተው። መድረኩን ሲከፍተው እኔ ራሱ አላመንኩም። ሁለቴ ሶስት ደጋግሜ የሚሰማው እንደዚህ። ከዛ በኋላ የሆነ ቤት ገብተን ለምንድን እንደዚህ ሊል የቻለው ይሄ ሰው እንዴት እንደዚህ ያለ ብለን ዲስከስ ስንጀምር፣ ከዛ በኋላ በንጋታው እንዳየኸው ቫይራል ሆኖ ሲናገር የሰነበተው አስጠርግሃለሁ፣ አስለቅመሃለሁ አዲስ አበባ ላይ መጀመሪያ ከኔ ጀምሮ ማለት ነው መምህር አዲስ አበባ ላይ የሚኖር ኤርትራዊ ህጋዊ ያልሆነ ነገር የሚሰራ ካለ እስር ቤት እንዲገባ እኔ ግሪን ላይት የምሰጠው። ማንኛውም ሰው ከህግ ውጪ አሜሪካ ስኖር ነኝ ህጉን አክብሬ በስነ ስርዓት ነው የሚሄደው። ከህግ ውጭ ከሆንኩ ደግሞ ምን እንደምሆን አንተ በምትኖርበት ሀገር ሁላችን በስደት ስላለን ሁላችን እናውቀዋለን። ከህግ ውጪ የትም ቦታ አትንቀሳቀስም። እሱ ያለው ግን ብዙ አይነት ህገ ወጦች የሚሰሩ ካለ መንግስት ምንድን ነው የሚሰራው? እንግዲህ መንግስት እያየ ነው አይደለም? የተወሰኑ ስደተኞችን ሳይቀር እንዳለ ሀገር ሙሉ አስተዳድራለሁ ህግ እያከበርኩ ነው የሚል መንግስት አለ፣ በትልቁ ኢትዮጵያ ውስጥ የተቀመጠ። ይሄ ያለ ከዚህ አልፎ ሄዶ ያ ነገር ተናገረ። ከዛም አላረፈም። ህብረተሰብ እንደ ህብረተሰብ፣ አገር እንደ አገር ኢቭን ታውቀዋለህ፣ ለአንተ አልነግርህም። የሲና በረሃ ጉዞ ያደረገው የኛ ህዝብ እዛ ላይ የመታረድ ስቃይ ያጋጠማቸው፣ ኩላሊታቸው የመሸጥ ሁኔታ ያጋጠማቸው 360 አውሮፓ ስላለ አንተ ታውቀዋለህ፣ 360 ስቲል ናውን መቃብር ያልገባ ሬሳ ጣሊያን ውስጥ እንዳለን ታውቃለህ። እነሱንም ሳይቀር ባጋጠማቸው ግፍ ሳይቀር ደማቸው ላይ ቆሞ ሲያሾፍ ሲሳለቅ ሲፈክር ነበር። አሁን አንድ ነገር ልንገር መምህር፣ ምናልባት በራሳችሁ ታጣሩት ይሆናል። እሱ በተናገረው ነገር ከዛ በኋላ ደግሞ የእሱን ንግግር የሚደግፍ በሚመስል መንገድና የእሱን ንግግር በሚደግም የሚመስል ሁኔታ ጠቅላይ ሚኒስትሩ መግለጫ ሰጥቷል። ያ መግለጫ ከተሰጠ በኋላ ጎቶራ ኮንዶሚኒየም አካባቢ ትናንትና የደረሰ መረጃ አለ፣ እስከ 200 ኤርትራውያን ታፍሰው ታስረዋል ተብሏል የሚል መረጃ ደርሶናል። ይሄ ደግሞ ምንድን ነው የሚያሳየ? ይሄ ሰውዬ እኛ የምንፈልገው ዮኒ ማኛ ብዙ ነገር ያወራል፣ ስለ ሃይማኖት ያወራል፣ ስለ ብሔር ያወራል፣
ስለ ሀገሮች አወራ ስለ ብዙ ነገር ዮኒ ማኛ ሲያወራ አውቀዋለሁ። እዛ ላይ አንይዝበትም፣ ግን ከኋላ ይዞት የመጣው የሆነ ፖይንት እንዳለ ስለምናቅ ኦልሬዲ ያ ፖይንት ደግሞ ከንግግር አልፎ ወደ ተግባር ገብቷል። እንደው ፕሊስ መምህር የምትችል ከሆነ አገር ቤት ካሉ ሰዎች ኮንታክት አድርግና ይሄን ነገር ራሱ አጣርተ አንተ ሚዲያ ላይ እንድታመጣልን እንደው በትህትና ጠይቃለሁ። እስከ 200 ኤርትራውያን ትላንትና ኮንዶም ጎተራ ኮንዶሚኒየም አካባቢ ታፍሰው እስር ቤት እንደገቡ እየደረሰ ነው አሁን ያለው መልእክት ማለት ነው። ስለዚህ እኛ ሁለተኛ ይሄን ሰው ደግሞ እኛ የተናገርነው እንደ ግለሰብ እንደ አንድ ግለሰብ ነው እንጂ እንደ ብሔር እንደ አማራ ብሔር ወይ እንደ ኦሮሞ ወይ እንደ ኢትዮጵያዊ አድርገን ማንም ሰው አልተናገረም። ለእኔ ኢትዮጵያ ምን ማለት እንደሆነ ኢትዮጵያዊ ለእኔ ማንም የሚነግረኝ የለም። አንድ ሰው ተናገረ ብዬ ከኢትዮጵያ ጋር አላያይዞም። ኢቭን በመንግስት ደረጃ መንግስት ራሱ እንደው ሰምተዋል፣ ህይወትን ሙሉ ሻዕቢያ የነበረው ውጊያ ምንድን ነው ሲለው የነበረው የኢትዮጵያ ውጊያ ብሎት አያውቅም። ወራር ወያኔ ነበር የሚለው ኔቨር ኤንድ ኤቨር። በስርዓቱም ይሁን እኔ በዚህ አጋጣሚ የራሴ ቅሬታ አለኝ ከኛ ስርዓት ጋር፣ ግን ስርዓትና አገር ስርዓትና ህዝብ ቅድም ስትሉት እንደነበረው ኢዝ ዲፈረንት። ይሄ ሰው የመጣው ግን ህዝብ ላይ ነው አዋጅ ያደረገው። ስለዚህ እኛ ዮኒ ማኛ ተናገረ ከብሔር ጋርና ከሀገር ጋር አለያያዝ ነው ምስቲናውን። አንዳንድ ሰው እሱ አሁን ነገሮችን በራሱ ፍላጎት ከገለጸ በኋላ ከሀገር ጋርና ከብሔር ጋር ሊያገናኘው ብዙ ትግል እያደረገ ነው። ማንኛውም ደግመን ደጋግመን መናገር የምንፈልገው ማንኛውም ኢትዮጵያዊ እኛ ስለ ብሔር አላወራንም፣ የእሱን ጉዳይ ከብሔር ጋር ከሀገር ጋር መምህር አላገናኘ ነው። ይሄን ነገር እንደው በትክክል እንድትረዱ እንፈልጋለን። ይሄ ሰው በማን አለኝንበት ምን ታመጣላችሁ እያለ ብዙ ስድቦች አንተ ሚዲያ የማይመጥኑ እዚህ መናገር አልፈልግም የአንተ ሚዲያ ላይ እያመጣ ሲፎክርንብን የነበረው እንደ ግለሰብ ነው። እንደ ግለሰብ ነው የመጣብን። እኛ ደግሞ እንደ ግለሰብ ነው እሱን የምንፈልገው። በምንሄድበት መንገድ የምንሄደው ምንም ከኢትዮጵያዊ ጋር ከኢትዮጵያ ሕዝብ ጋርና ከኢትዮጵያ ብሔር ብሔረሰቦች ወይ ከኢትዮጵያ ሀገር ጋር የሚገናኝ ነገር የለም። መንግስት ያው ያወጣው አዋጅ አወጥቷል። መንግስት ለመንግስት ይነጋገራል፣ ችግር የለብንም። እዚህ ሆኖ ግን ወንድሞቻችን በሞቱ ወንድሞቻችን ያሾፈውን የቀለደውን ሰውና ህዝባችን ላይ አዲስ አበባ ያለ የትግራይ ተወላጅና ቄሮ ጠራርገ ገርፈ ጨፍጭፈ አውጣ ብሎ ጆኖሳይድ አውጆብናል። እና አሁንም ደግመን ደጋግመን ማንኛውም ሰው አስገባ መምህር ስለሰጠኝ እድል በጣም አመሰግናለሁ። አንድና አንድ አሁንም ደግሜ መናገር የምንፈልገው እኛ ለኢትዮጵያ ህዝብ በጣም ክብር ያለን ተወልደን ያደግንበት አገር ነው። ተወልደን ያደግነው ከኢትዮጵያ ህዝብ ጋር ነው። የኢትዮጵያ ህዝብ ክብር፣ የኢትዮጵያ ህዝብ ሁኔታ፣ የኢትዮጵያ ህዝብ ማንነት ምናቅ ሰዎች ነን። ምናስደፍርም ሰው አይደለንም። ነገም ዛሬም አንድ ሰው ተናገረ ብለን ከኢትዮጵያ ጋር ያለ ከኢትዮጵያኖች ጋር ያለን አታችመንት በጣም ሪሊዝ አያደርግም። የሚነቃነቅ ነገር የለም። እኔም ልንገር፣ ምንም አይነት ነገር ቢመጣ እኔ በፖለቲካ ሁኔታ ኢንቮልቭ አላደርግም። ይኸው ማድረግም ያውቃል። ይኸው ነገር ራሱ እንጫወት ከነ ማድረግ ጋር ወደ ፖለቲካ ሲያዞሩት ሹልክ ብዬ ነው የምወጣው። ለመሰለ ገብቶ ሰው መሀል ላይ ማነካከስን አልወድም። ግን ይሄ የህብረተሰብን ወይ አገርን የሚጠቅም ኢንቮልቭ የሚያደርግ ከሆነ ማድረግዬ፣ ዛሬም ነገም እንደ በፊቱ ከእናንተ ጋር ነኝ። መምህርዬ አመሰግናለሁ ስለሰጠኝ። ቴንክ ዩ ሶ መምህር ከውጭ ነው የገባሁት እና አጋጣሚ ባትሪ ያልተዘጋጀውም ነበር፣ ወረደብኝ ወደ ታች። በቃ ሳልሰናበት ከመወጣ እግዚአብሔር ያክብርልኝ ለተሰጠኝ እድል። እንደዚህ መድረኮች ሲኖሩ ሁሌም ከጎን ኮኜ ሀሳቢን የሰጠው እየተማርኩኝ፣ በሳምንት አንድ ወይ ሁለት ቀን እናዘጋጃለን። በተለያየ ተዘጋጁ፣ ሁላችሁም አንብባችሁ ተጠያይቃችሁ ትመጣላችሁ። በጣም አመሰግናለሁ ማረጌ። ቀደም ስትናገር ከነበረ ውስጥ አሁን እዚሁ ገስት ላይ ከገጠመው ገጠመኝ፣ እኔና መሲ የአንድ አካባቢ ልጆች ነን፣ የአንድ ቀበሌ ልጆች ነን፣ ጎረቤት ነን። እሷ ትግራዊ እኔ አማራዊ ሁነን ዛሬ ፖለቲካው አስገድዶን እንከራከር እንጂ የምንዋደድ ልጆች ነን። የሚገርም እህቷ ቤስት ፍሬንድ ነች። በጣም ይኸውልህ፣ እኔ አሁን የምፈልገው ይሄንን ነው። እንኳን አንተና እሷ መሲን አይደለም ኤርትራውያኑ፣ አሁን ኤርትራውያኑና መሲ በደም እኮ አንድ ናቸው። ወደኋላ ቢቆጥሩ የአጎቴ ወንድም የምናምን ልጆች ናቸው። እነሱም እንኳን ቢሆኑ እኔ አንድ እንዲሆኑልኝ ነው ፈልገው፣ ኤርትራውያንና ትግራውያን ማለት ነው። ተኮሳስለዋል፣
ተገዳድለዋል። በብዙ ቂም በብዙ መከራ ውስጥ አልፈዋል። ያም ሆኖ ግን አማራጭ የለንም ማድረግ አማራጩ ያለፈን በደል ረስቶ አዲስ ሀሳብ አዲስ እሳቤ አምጥቶ አንድ ሆኖ ተፋቅሮ መሄድ ነው። እውነት ሰዎች በመለያ አሁን በመለያየት ነው አደለ ፖለቲካ መስራት የሚፈልጉት። እኔ ደግሞ እሱን አደለ የምፈልገው። ትውቀስ መሲ ትውቀስ፣ አንተ ሙቀሳት፣ ሙሴ ይውቀስ፣ መሐሪ ይውቀስ፣ ዩሪ ይውቀስ፣ ሁሉም ይወቃቀስ። አለኝ የሚለውን መጀመሪያ ይተንፍስ እያውጣ። መቼም አንደኛ ወይ በደሉ ደርሶበት በአይኑ አይቷል፣ ወይ ደግሞ በደሉ ደርሶብሃል ተብሎ ተነግሮታል። አንድ ከሁለቱ ይዘላል አይዘልም? አይዘልም። ስለ እነዚህን መነጋገር ሆነ እስከሆነ በኋላ ምን እናርግ? ጀርመኖችና እስራኤላውያን የተለያየ ነው አይደል? አይሁዶች ከንትርኩ ከምናምን ውጭ ብዙ ጊዜ ነው የምታወቀው የወያኔን አመለካከት የምትቃወሙ የትግራይ ልጆች ወያኔ ይዞን ገደል ገብቶናል ከጎረቤት አማራ ከሌላው ኢትዮጵያ ጋር ነጥሎናል የምትሉ በማንኛውም ሰዓት ከኛ ጋር መስራትና አብራችሁ መቆም ትችላላችሁ የሚል ሁሌ በር ከፍተን ከሚያወያዩ ልጆች ውስጥ አንዱ ነኝ። መሲም ይሄን ታውቃለች። ይሄን መቀጠል ነው አሁን አንተ ላስወጣህ ላባርህ ነው። መሐሪና ማዕረግ በሰላም ሂዱ። አሁን ከዩሪ ጋር ነው የምቆየው። መሲ ትቀጥላለች። ሙሴ ወጥቶ ነበረ ተመልሶ ይገባል ማለት ነው። መሐሪ አመሰግናለሁ። እግዚአብሔር ይስጥልኝ። እድሜና ጤና ይስጥልን። አመሰግናለሁ። እግዚአብሔር ያክብርልኝ። ሰው ራሱ እንዴት ደስ ይለዋል። ሰው ራሱ እሺ። ዩሪ እንዴት አመሸ? እንዴት አመሸህ ዘመዴ? ረጅም ጊዜ ሳልደውል ጠፍቻለሁ። ሰው በሌለኝ ሰዓት ሰው የሆንከኝ ደውለህ ምታ መልክህን እንኳን አላውቀውም እና ብቸኛ በነበርኩበት ሰዓት ፌስቡክ ላይ ብቻዬን ስጮፍ አይዞህ ትለኝ የነበርክነ ዛሬማ ምን አንተማ አታስፈልገኝም። ዛሬ ሀገር እየመራ ደግሞ አሸበርቲን መሸሽ ነው ያለብህ እንጂ እንትን ማለት ነገር። በተነሳው ጉዳይ ላይ እንግዲህ ለዘብ እያደረግን ምክንያቱም ከጩኸት የምናመጣው የለም፣ ምን ከምናመጣው ነገር የለም። እንደዚህ ውይይት መልመድ መቻል አለብን። ከዚህ በኋላ እኔ ለነገሩ ሳስገባ ሙሴም እየሰማህ መሲም እየሰማችሁ ፕሮግራም ያለን ቀን ዝንጥ ብላችሁ እናንተ ሁላችሁም መብራታችሁን አስተካክላችሁ ገብተን የምናወራበት ነው የሚሆነው እና በጨዋ ደንብ የምነጋገርበት ነው። ይህንን እንግዲህ ማሳደግ እፈልጋለሁ። እኔ ይህንን ነገር ማቀራረብ እፈልጋለሁ። እንደፈለገ ይናገር፣ ግን በጨዋ ደንብ ሰው ተናግሮ ውጤቱን ማሳየት መቻል፣ ልዩነት መፍጠር መቻል አለብን። አለ ዩሪ፣ ይሄ ቤት መናፈቅ አለበት። ይሄ ግሩፕ መናፈቅ አለበት። እዛ ቤት ሲሄድ ምን ማድረግ እንዳለበት ሰው አውቆ እንዲመጣ ማድረግ አለብን እና ሀሳብህን ገለጥ አድርግልኝ። እኔ ጋ ያው አንተም ጋር እየመቸ ነው፣ ዜሮ ሰዓት አልፏል። እንግዲህ ወደ መሲ እንድንሄድ ማለት ነው። አመሰግናለሁ። ቀጥል። እሺ ዘመዴ፣ እኔ እንግዲህ ያው ፖለቲካል ፋክቶችን ነው ወርወር ወርወር የማደርገው፣ ምክንያቱም በአማራ ፖለቲካ ውስጥ በጣም የግለሰብ የአስተሳሰብ ነፃነት አለ እንደምታውቀው፣ እና ቅድም ስለሺ የራሱን ቨርዥን ተናግሯል ማድረግም። እኔም ደግሞ አንድ የአማራ ቨርዥን አለ፣ ያኮረፈ የተጎዳ ትላንትና ነው መነኩሴ የተደፈረበት ወልዲያ ላይ ቁራኖች ላይ ሸንቶ የወጣ ዛሬም ድረስ ፍትህ ያልተወራረደ ያልታበሰ እንባ ያልተጠረገ ቁስል አለ። ትኩስ ነው የኛ ቁስል። የሚያሳዝነው ምን መሰለህ፣ የእኛን ቁስል አምነስቲ ኢንተርናሽናል አይደልቅለትም፣ ትዊተር አይጮህለትም፣ ዓለም አፍኖ እንዳልተፈጠረ ያለፈው ቁስል ነው እና ያ የገበሬ ቁስል እንዲህ በጣም ከባድ ነው። በጣም ነው ኢሞሽናል የምሆነው እሱን ሳስበው። ለምን መሰለ ዘመዴ፣ የቁስሉ ባለቤቶች የፈራረሰ ጎጇቸው ውስጥ ዛሬም ድረስ አሉ እና መንግስት ምግብ አይሰጣቸውም። እንዲያውም አሁን ልጆቻቸውን መንግስት እያሳደደ ነው። አማራ ላይ የፈለገውን ኃጢአት ማንም እንደ ልቡ ፈጽሞ አይ በቃ አማራ ሆደ ሰፊ ነው ምናምን የሚባል ትርክት አለ በኢትዮጵያ ፖለቲካ ውስጥ እና እሱ ዘመን አልፏል። አሁን በጣም ያቄመ ያኮረፈ የአማራ ትውልድ ተፈጥሯል፣ በጣም የከፋው ማለት ነው። ለዚህ ነው አንዳንዴ እኔ ሳወራ ትንሽ እልርቢት እኔ በስድብ ምናምን አላምንም፣ ግን
እውነታውን ትንሽ እንዲያፈራርጠዋለሁና መጀመሪያ በአንተ አጀንዳ ላይ ልምጣ። ለምሳሌ አሁን ኤርትራውያንስ አንዱ ትልቅ ችግር የነበረው ምንድን ነው? አማራና አማርኛ ቋንቋን ኮንፊውዝ ያደርጉ ነበር። ቢኮዝ ባለፉት 50 60 ዓመታት ኢትዮጵያን የገዙ ኃይሎች በምርጫ ሳይጫንባቸው መለስ ዜናዊና ሌንጮ ለታ ቁጭ ብለው ይሄንን ሀገር በምን ቋንቋ እንጨቁን አሉ ህገ መንግስት ሲያወጡ። እኛ አልተወከልንም እና ሲፈልጉ በትግሪኛ የጭቆናውን ቋንቋ ትግሪኛ ማድረግ ይችሉ ነበር። ግን እኛ ባልተወከልንበት ሀገሩ ትራንዛክሽን ግብይት የሚፈጸረው በአማርኛ ቋንቋ ስለሆነ የትግራይም ኃይል ማይኖሪቲ እንደመሆኑና ከጫፍ እንደመምጣቱ በትግሪኛ ቋንቋ ሀገር መምራት ስለማይችል ኮንሺየስሊ መርጠው ለእንጮለታ መለስ ዜናዊ እንግዲህ የዚህን ሀገር የፖለቲካ ስራ ተፈጠፉ የሚባሉት ሰዎች አማርኛን የመገበያያ ቋንቋ አድርገው አመጡት። ስለዚህ አሁን አብዛኛው ኤርትራዊ ላይ የሚነገረው የጥላቻ ንግግር በአማርኛ ቋንቋ ነው መለስ ዜናዊ አይደለ ያናቸው ቀለም ካላማረን ውጡ ማለት እንችላለን ያለው። ደርግን ሲዋጉ ኦልሞስት ሁሉም አማርኛ ነው የሚናገረው ወታደሩ ምኑም። እና ትልቁ ኮንፊውዥን ምንድነው? አማርኛ የተናገረውን አማራ አርጎ የመሳል አይነት ነገር ነበር። አንተ ላስቆም ዩሪ፣ እሱ ነገር እኮ በኤርትራውያን ብቻ አይደለም። አሁን በትግራይ ጦርነት ላይ በትግራይ ጄኖሳይድ ላይ በተፈጸመ ጊዜ ያው እኔ የምለቃቸውን ቪዲዮዎች ታያለ። በመረጃ ቴሌቪዥን ሁላ ነው አይደል የለቀኩት። ትግራይ የትግራይ ልጆች የትግራይ አባቶች በተለይ ማህበረ ደጉዬ እኔን የሚቀበሉ እኔን የሚያስተናግዱ ብዬ ነው ሁልጊዜ የማቀርበው። መረጃ ቴሌቪዥን እኮ ፈረንሳይ ደውሎ የመረጃ ቲቪን አሳምኖ የሳተላይት ካምፓኒውን የታረዱ የተቃጠሉ የተረሸኑ ሰዎች ላሳይ ነውና ሳተላይት ጣቢያው ሌላ ነገር እንዳይመጣብኝ ብሎ አስቀድሞ ልኮ ኤልያስ አምነውበት ነው እኔ ያስተላለፍኩት ማለት ነው። የትግራይን ጉዳይ ያኔ ወያኔ ስባል ጁንታ ስባል በነበረ ጊዜ ማለት ነው። እና ምን ልፈልጌ ነው፣ እንኳን ኤርትራውያኑ ራቅ ያሉት አይደሉም፣ እዚህ እኮ አሁን በትግራይ ውስጥ በተፈጸመው ነገር በሙሉ የሚነገር የነበረው ነገር አማርኛ ስለሆነ ይሄንን የፈጸመብን አማራ ነው የሚል እኮ ትውልድን የተፈጠረው ሩቅ አትሂድ ነው የምልህ። አዎ የትግራዩ ምንድን ነው ጦርነቱም ሲጠፈጠፍ የተከበረ ኦሮሞውን አብይ አህመድ እዋጋለሁ ብሎ አይደለም የፖለቲካ ትርክቱን የገነባውና ህዝቡን ያደራጀው። አብዮት የሚባል የሚኒሊክን ስርዓት ሊመልስ የሚፈልግ ነፍጠኛ ቤተ መንግስት ስለገባ ብለው ልክ አንተ የምትጠላውን ነገር ሁሉ ሰይጣን ብለህ እንደምትሰይመው አብይ አህመድን ስለጠሉት ኦሮሞነቱን ገፈው አማራ አረጉት። ስለዚህ የሚያሳይህ ነገር ምንድን ነው? የፖለቲካው ናሬቲቭ ራሱ ሲገነባ ስልጣን ላይ አማራ አለ ተብሎ ነው በትግራይ ገጠሮች ውስጥ ሁሉ ተሰብኮ። እሱ ቅንነትም የጎደለው ስለሆነ ነው። አሁን ኤርትራውያኑ ብዙ ጊዜ እንዲህ ዲስከስ እናደርግ የሚነግሩን የደርግ ወታደር አብዛኛው አማርኛ ስለሚናገር የለገዳዲውን ኦሮሞ መንግስቱ ኃይለማርያም ሁሉ ኤርትራውያን አማራ ነው ብለው ያስቡ ነበር። እና አሁን ለኤርትራውያን የማስተላልፈው መልእክት ምንድን ነው? በዘመናዊ የዓለም ታሪክ ውስጥ ኤርትራውያን ላይ ግፍ ተፈጽሞ ከነበረ ሃይፖቴቲካሊ ከነበረ አንደኛው ደርግ የለገዳዲ ኦሮሞ መንግስቱ ኃይለማርያም የሚመራው ሊትራሊ ጀነራሎቹንም ብንጠራ ኦሮሞ በሰፊው የተሳተፈበት ራሱን በብሔር ጽንሰ ሀንሳብ አያደራጅ እንጂ ብሔር እንስጠው ከተባለ የኦሮሞ መንግስት ተብሎ ተቃዋሚው ይደረግ አይደለም፣ ደርግ ሳይሆን የደርግ ተቃዋሚ የነበሩት በሙሉ የነ መኢሶን የሌሎቹም በሙሉ መሪዎቹ ኦሮሞዎች ነበሩ። ኤግዛክትሊ ይህ ማወቅ ማለት አለበት። የኢህአፓ መሪዎች ደግሞ ኤርትራውያን ነበሩ። ይሄ አሁን ታሪክን እውነተኛውን አምጥተ ስንነጋገር የሚፈርጥ ነገር ነው። ይሄ ደግሞ የማይቀር ነው፣ እናስተነፍሰዋለን። እውነቱን የግድ ይጋታታል ህዝቡ። ግን አማራ የጦስ ዶሮ ነው የሆነው። ያም መጥቶ ይሄም መጥቶ ነው የጨፈለቀው። ቀጥል። ኤግዛክትሊ እሱን ነው ለማሳየት። በዘመናዊ የኢትዮጵያ ፖለቲካ ውስጥ ባለፉት 60ና 70 ዓመታት ግፍ ተፈጽሞ ከሆነ ለለገዳዲው ኦሮሞ መንግስቱ ኃይለማርያም ክብሩን ይስጡት ለተፈጸመው ነገር። በመቀጠል ደግሞ አብሯቸው በረሃ ታግሎ ያናቹ ቀለም አላማረኝም ብሎ መንጥሮ ያወጣቸው ትግሬው መለስ ዜናዊ
እሱም ደግሞ በብሔር ጽንሰ ሐሳብ የተደራጀ ነው እሱ ላይ ኮንፊውዥን የላቸውም በደንብ ያውቃሉ አሁን ደግሞ የሚፈጸም ካለ ፕራይም ሚኒስቴሩ ከበሻሻ የመጣው ኦሮሞ አብይ አህመድ የሚባል አየራይሉን የሚመረው የልማ መርዳሳ የሚባል ኦሮሞ የኢታማዦር ሹሙ ብርሃኑ ጁላ የሚባል ኦሮሞ የሚፈጽሙት ግፍ ሊሆን ይችላል አሁን የሚፈጸም ካለ መከላከያ ሚኒስትሩ ዶክተር አብርሃ በላይ የሚባል ትግሬ ኤግዛክትሊ ምክትል ኢታማዦር ሹሙ አበባው ታደሰ የሚባል አገውና ትግሬ እያልክ ተቀጥላለህ አዎ ሶ በዚህ መልኩ እንዲረዱት ነው የኢትዮጵያን ፖለቲካ ምንፈልገው ያው የተወሰነ ማብራርተናል ግን አሁን ሰሞነኛው ነገር ላይ ላጠንጥንና እኔ አሁን ከስለሺ ትንሽ ለየት የሚል ያው እንደ አማራ እኛውስ በጣም የግለሰብ ነጻነት እናከብራለንና ደስ የሚለው አሁን እኔ ኤርትራያን ለምን ከኤርትራ እንደመጡ አላውቅም ማውቅም አልፈልግም እኔ በጣም ወጣት አማራ ነኝ የኤርትራ የውስጥ ጉዳይ ፖለቲካ ያገባኝም ኢሳያስ ምን አይነት ፖለቲካ ይከተል ኤርትራያን ቢኖ ኤርትራያን ባለፉት 30 አመታት በነበራቸው የፖለቲካ መስተጋብር የራሳቸውን የኑሮ ግብግብ ፈጥረዋል መንግስት አላቸው ዲሞክራሲያዊ ምሁን ጨቋኝ የነሱ ጉዳይ ነው ኢትዮጵያ ውስጥ በምንም መልካም መንገድ ይምጡ ለንግድም ይምጡ በስደተኝነትም ይምጡ እንደ አንድ አማራኛ ምንላችሁ እንኳን ደህና መጣችሁ የአማራ መልእክት ለእናንተ ነው እንዴት እንደመጣችሁ ማንዳፈ እሱ የኛ የኑሮ ግብግብ ውስጥ ያለን ህዝብ ነን በሀገሪቱ ያራቱም ኮርነር የምንታደን ህዝብ ነን እኛ እናንተ ላይ አዲስ አበባ ላይ የሚኖራችሁን ጣፈንታ መወሰን ብንችል በፊት የተበደላችሁትን በደል ጭምር ከሰን እንድትኖሩ ነው የምናደርገው ግን እንደምታውቁት አማራ የፖለቲካውን ስልጣን አልያዘም አማራ የኤርትራን የውስጥ ፖለቲካ የመተንተን እኔ የማወቅም ሱስ የለብኝም በነገራችን ላይ አም ቱ ቢዚ አገሬ ውስጥ የአማራ ገበሬ መኖር የማይችልበት የፖለቲካ ድባብ ነው ያለው ስለዚህ ኤርትራን ኢትዮጵያ ውስጥ በምንም መልኩ ካሉ አማራ ክልል ብትሄዱ በጣም በደስታ የሚቀበላችሁና እንኳን ደህና መጣችሁ የሚል ህዝብ ነው ያለው ሌላው የኤርትራ ፖለቲካ የእናንተ ጉዳይ ነው ስለዚህ እናንተ በሚመቻችሁ መልኩ አንድል ታረጉታላችሁ ላለው በፖለቲካ ውስጥ ግን ሁኔታዎች ይለዋወጣሉ የኃይል አሰላለፍም ይለዋወጣል የኤርትራ ፖለቲካ የወዳጅና የጠላት ትንተና ይሰራል ባለፉት 30 አመታት ማን ወዳጅ ነበር ማን ስልጣን ላይ ነበር ማን የኤርትራን ወጣቶች ለከፋ ድህነት እንዲዳረጉ በሜዲትራኒያን ምንድነው መለዘናው ያን ዶክት ላይ ያለው ካስተዋስክ አሰብን ከመንጠቀምበት አሞራ ቢያርፍበት ይሻላል ምክንያቱም እኛ አሰብን ከተጠቀምን ጎረምሶቹ የውጭ ምንዛሪ ስለሚያገኙ ኢኮኖሚያቸው ተጠቃሚ ስለሚያደርጉበት ተጎድተን በሌላ መልኩ ብንጠቀም በጅቡቲ ከፍተኛ ዋጋ ከፍለን ብንጠቀም ይሻላል አሰብን ከመንጠቀም ነው ያለው እንግዲህ ይሄ ሁሉ ነገር ሲባል አማራ ስልጣን ላይ አልነበረም ሶ ከዚህ በኋላ ኤርትራያን የሚኖራቸው የፖለቲካ ኢንተራክሽን ከገዢዎች ጋር ነው መሆን መቻል ያለበት ማለት ነው ስልጣን ላይ ካሉ ኃይሎች ጋር የአማራ ህዝብ ግን ለኤርትራ ህዝብ በተለያዩ በተለይ በሁለት የታሪክ ጥፋቶች ሰላማዊ ህዝብ መሆኑን አሳይቷል አንደኛው የትግሬው የፖለቲካ ቡድን የአይንህ ቀለም አላማረኝም ብሎ ሲያባርር የአማራ እናቶች ጎረቤቶቻቸውን እያለቀሱ ነው የሸኙት። ሁለተኛው ኤርትራን ወደ ኢትዮጵያ ሁን በቅርቡ ሲመለሱ ከአመታት በፊት የገቡትን ዕቁብ ጠብቆ ጥለው የሄዱትን ቤት ጭምር ጠብቆ አስረክቧል። ይሄ ፖለቲከኞች ለሾው የሰሩት አይደለም ከህዝብ ኦርጋኒካሊ እንደ ሳር የበቀለ የህዝብ ለህዝብ ግንኙነት ነው። የአማራ ህዝብ ለኤርትራ ህዝብ ያለውን ለህዝቡ ያለውን አመለካከት የሚያሳየው በፖለቲካ ሾው ሚሊኒየም አዳራሽ በሚደረጉ ሾዎች የይምሰል የግርግር ሁኔታዎች አይደለም። ጎረቤቱ ከነበርክ ስትመጣ ያለውን ጄኒዩን የሆነ ፍቅር ያሳያል። ሶ በእነዚህ ሁለት የታሪክ ጥፋቶች መገንዘብ ይችላሉ። አሁን ላይ ግን ያለው ነገር አማራ የህልውና ትግል ላይ ነው። ሀገረ መንግስቱ በእጃችን ላይ የለም። ነገር ግን ሀገረ መንግስቱ በእጃችን ላይ ባይኖርም የኤርትራና የአማራ ህዝብ ማለት ነው መንግስታትን ብንተዋቸው ህዝቡ ምን አይነት ግንኙነት ሊኖረው ይችላል? ለምሳሌ ኤርትራና አማራን አንተ እንደ አንድ አማራ እንዴት ነው የምታያቸው ብትለኝ መጀመሪያ ለኔ ኤርትራ ገበያ ነው። የአማራ ገበሬ ካረሰ ሄዶ ይሸጣል።
የኤርትራ ገበሬ ኤርትራ ውስጥ ያልተመረተ ነገር አማራ ክልል መጥቶ ይገዛል? ከኤርትራ የሚሸጥ ነገር ካለ ጎረቤት ነው፣ ልክ እንደ ሱዳን እንደ ጅቡቲ በቃ ጎረቤት ነው፣ ገበያ ነው ማለት ነው። ሌላ ምንም አይነት ስትራቴጂካዊ ጠላትነት ምናምን የለም። ይሄ አዲሱ የአማራ ድምጽ ነው። ኤርትራ ለኔ ገበያ ነው። ቀይ ባህር ከፍዬ የምዝናናበት ፕሮባብሊ ሆቴሎች ካሉ ኤርትራውያኖች ባህር ዳር ቢመጡ ተስተናግደው ኩሪፍቱ የሚመለሱበት የሁለት ጎረቤት ሀገራት ፕሮባብሊ የጋራ ጥቅም ሊያስተሳስራቸው የሚችሉ ህዝቦች ናቸው። ይሄ ነው ዴፊኒሽኑ፣ አለቀ። አሁን ያለው የአማራ ህዝብ ይህንን ነው ሊናገር የሚፈልገው ማለት ነው። ሁለተኛው እኛ እንደ አማራ ይሄ ፖለቲካችን አሁን ልክ እንደሚታየው ይሄ የትግሬው የፖለቲካ ኃይል በቃ ዘላለም ጠመንጃ መወልወል፣ ክር ተኩሼ በጠሳለው፣ ጦርነት ባህላዊ ጨዋታ ነው ምናምን ከሚል አውጥተን ነገን የሚያልም ወጣት መፍጠር እንፈልጋለን። ይሄ ማለት ምን ማለት ነው? ከጎረቤቶቻችን ጋር ሰላም እንፈልጋለን፣ ከኤርትራ ጋር ጭምር ማለት ነው። ከዚህ በኋላ በኤርትራና በአማራ መሃል አንድ ጥይት እንዲጮህ አንፈልግም። ምክንያቱም ወጣቶቻችን እንዲኖሩና ሰላም ስለምንፈልግ ማለት ነው። ሁለተኛው ይሄ ነው። ሶስተኛው ያው እንደሚታወቀው ኤርትራ ትላንት የአይነ ቀለም አላማረኝም ተብሎ ያባረረው ኃይል አለ። ይሄ ኃይል ዛሬ አሰብን አስመልሼ ቀይ ባህር ላይ የትግራይን ባንዲራ ተክላለሁ እያለ በአማርኛ ጭምር ይፎክራል። እና ይህ ቡድን እኛንም የኢትዮጵያ ቅኝ ገዢዎች ብሎ ህገ መንግስት ጽፎ እኛም ላይ ደግሞ የደቀነው ስትራቴጂካል አደጋ አለ። ሶ ለአጭር ርቀትም ሊሆን ይችላል፣ ለረጅም ርቀትም ይሄ ነገር አንድ የጋራ ህልውናን የሚፈታተን ኃይል ስላለ እሱ ነገር ያስተሳስራል። እሱ ዘላቂ ላይሆን ይችላል፣ ሊሆን ይችላል። ይሄን በማወራበት ሰዓት ግን የጋራ አንድ የህልውና አደጋ የሚደቅን ኃይል እንጋራለን። ስለዚህ ይህንን ኃይል በመታገል ዙሪያ ሊያስተባብሩ የሚችሉ ነገሮች ካሉ ሊሆን ይችላል፣ ባይሆንም ግድ የለንም እንደ አማራ ማለት ነው። የመጨረሻው ግን ምንድን ነው? እኔ እንደ አንድ ወጣት አማራ ከኤርትራ ሀገር መሆን ጋር ቅድም በተለይ ስለሺ ያለው ነገር ስላለ ነው። ያው እኔ እንደ አንድ ወጣት አማራ በዚህ ፌዴራሊዝም ተወልዶ እንዳደገ አማራ ከኤርትራ ሀገር የመሆን እንትን ጋር ምንም አይነት ኢሹ የለኝም። ኤርትራ ሀገር ናት፣ የውስጥ ፖለቲካቸው አይመለከተኝም። ኤርትራ ሀገር ነው፣ ዓለም የሚያውቀው ሀገር ነው። ኤርትራዊ ለእኔ ህዝብ ነው። ሶ ዛሬ ላይ የጋራ ስትራቴጂካል የሆኑ ኢንተረስቶች አሉን ብዬ አስባለሁ። የጋራ ስትራቴጂካል ኢንተረስቶች ባይኖሩን እንኳን ፖለቲካው ተለውጦ የኤርትራ ፖለቲካ ከአብይ አህመድ ጋር ያለውን አሰላለፍ አስተካክሎ በቃ ወዳጅ ቢሆን እንኳን ከአብይ አህመድ ጋር፣ በኤርትራና በአማራ መሀል ግን ዘላቂ ጠላትነት ሊፈጥር የሚችል ስትራቴጂካዊ ምንም አይነት ግጭት የለም ማለት ነው። ሁለት ነገሮችን ብዬ ላብቃ ዘመዴ፣ እድሉን ከሰጠኝ ማለት ነው። ይኸውልህ በጣም ስትረስ ማድረግ የምፈልገው አንደኛው ትላንትኛ ከአማሮች ሱዳኖች ይቀርቡናል ተብሎ በትግራይ ክልል ርዕሰ መስተዳድር ተነግሯል። እኔ በርዕሰ መስተዳድርነት ደረጃ የተነገረውን እንደ አንድ ተራ ዜጋ እንኳን አልደግመው። ግን በትግራይና በኤርትራ መሀል ያለውን ነገር እንደ አንድ አማራ ማየው እንዴት ነው? ደብረ ጽዮን ያለኝን በማመን ምክንያቱም የክልሉ መሪ ነው ከአማራ ይልቅ ሱዳን ይቀርበናል ብሏል። ይሄንን ደግሞ ጽፈው ይዘው መቀሌ ስቴዲዮም ሁሉ ይዘው ወጥተዋል። የትግራይ ፖለቲካ አማራ ላይ እንደፈለገ የቅብጠት ፖለቲካ መስራት ለምዷል። እንዲህ አይነት ንግግሮችን በቀላሉ ይቅር ብለን አይ እኛ እኮ ከኤርትራውያን ትግሬዎች ይቀርቡናል ምናምን የሚል ተረት ተረት አላወራም። ለእኔ እንደዛ አይደለም። ፕሮባብሊ አሁን ላይ ኤርትራዊ የሚደቅንብኝ የህልውና ስጋት የለም አሁን ላይ እያወራው ትግሬው ግን የሚደቅንብኝ የህልውና ስጋት አለ። ክልላችን ገብቶ ደፍሮ ሴቶቻችንን እናቶቻችንን አበሻቅጦ እናቶቻችን ገበያ ሲሄዱ ጎይታይ እባክህ ገበያ ገዝቼ ልምጣ፣ አንድ ጣሳ ስንዴ ገዝቼ ልምጣ ብለው የትግሬ ወጣት እግር ስመው ነበር የሚሄዱት ገበያ። ይህንን ያልረሳን አማሮች ዛሬም በህይወት አለን። አናስመስልም። መተን ከኤርትራ ትግሬ ይቀርበናል ምናምን የሚል ተረት ተረት የለንም። አንደኛው ፖይንት ይሄ ነው። ፕሮባብሊ እኔ ብጠየቅ እንዲሁም መልሴ ሌላ ሊሆን ይችላል፣ ግን አልለውም ማለት ነው። ሁለተኛው
ኤርትራውያን በዓለም አቀፍ ፍርድ ቤት የተወሰደላቸውን መሬት ቢወስዱ ምን ያገባኝም? እንደ አንድ አማራ የኔ ጉዳይ አይደለም። ማለት በኢትዮጵያ መንግስትና የኤርትራ መንግስት የሚፈጽሙት ጉዳይ ነው። ከዛ ካለፈም የትግራይ መንግስትና የኤርትራ መንግስት ሊጨርሱት ይችላሉ። እንደ አማራ እኛን አይመለከተንም። የመጨረሻው ደግሞ ምንድነው? እቺ የመጨረሻ ፖይንቴ ናት። አሁን ላይ ኢትዮጵያ ውስጥ በአማርኛ ቋንቋ አሰብን አስመልሳለሁ ይላል የሚቀጅ የፖለቲካ ቡድን ተፈጥሯል። አንዳንዶቹ ጭራሽ ብልጽግናም ውስጥ ያለውን የኦሮሞ ብልጽግና ጀግና ጀግናና ፍጹም ኢትዮጵያዊ እንደመሆን አሰብን አስመላሽ ምናምን ትርክት ሁሉ ይዘው እየመጡ ነውና ትግሬዎቹም ቀይ ባህር ላይ የትግራይን ባንዲራን ተክላለን ምናምን የሚል እኛ እንዲህ አይነት ቅዠት ካለ እንደ አማራ እኛ እዛ ሀገር ላይ መኖር ያልቻልን ህዝቦች ነንና መንገዱን ጨርቅ ያርግላችሁ። ኤርትራን መውጋት የሚፈልግ መንግስት ካለ፣ ኤርትራን መውጋት የሚፈልግ ትግሬ ካለ መንገዱን ጨርቅ ያርግለት። ይሄ አዲሱ የአማራ ትውልድ ግን ማለት ነው። ከወለጋ እስከ አዲስ አበባ አትገባም እየተባለ የሚሳደደው የአማራ ትውልድ የሀገር ባለቤት እንኳን አይደለም። እንኳን እንዲህ አይነት የቅዠት ጦርነቶች ላይ ሊሳተፍ ማለት ነው። ስለዚህ እንደው ኤርትራውያን የኛ ስትራግል ኤግዚስቴንሻል የመኖር መሆኑን ተረድተው ከቻሉ መደገፍ፣ ካልቻሉ ግን እንዳደናቀፉን ትክክለኛው የአማራ ድምጽ ይሄ ነው። ጀስት ይችላል ለመጨመር ነው ዘመዴ። አመሰግናለሁ። በጣም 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 አመሰግናለሁ። ምኑን ነው የማመሰግነው? አንደኛ ኢንተራፕት ለማድረግ አትመችም፣ ሁለተኛ የተደራጀ በጣም የተደራጀ ሐሳብ ነው። እንደ ምንጭ እንደ ውሃ ኩልል ብሎ የሚፈስ ነው የምታመጣው። አድማጭ ሊቀበልህም ላይቀበልህም ይችላል፣ ሊሰማም ላይሰማም ይችላል። ማለት የተናገርከውን ነገር በሙሉ ሁሉም ይቀበላል ማለት አይደለም። እኔ የምፈልገውም ይሄን ነው፣ ጸጥ ብለን እየተደማመጥን ግን በእውቀት ላይ የሆነ አሉባልታ የሌለው እና ደግሞ ተራ የቡና ላይ ወሬ ሳይሆን እንዲህ የሚሰማ እንኳን ተቃዋሚ ካለ፣ ይሄን ቃል የሚሰማ ተቃዋሚ ካለ በቃ ውጦት እዚህ ይህንን ቃል ዲፌንድ ማድረግ አልችልም ብሎ እንዲሄድ የሚያደርግ ነገር ነው ብዬ ነው የማስበው። ዩሪ እንግዲህ ሁላችንም አውሮፓን ያለ ነው፣ ወደ መሲ ነው የምመጣው። አይተህ እንደሆነ ኤርትራዊነት እኮ ለትግራይ ልጆች እንጀራቸው ነው አይደለ እንዴ? ስለ እውነት እንነጋገር ከተባለ በአውሮፓ የምናውቀው ነው። የስደተኝነት ጥያቄያቸውን ትግራይ ልጆች ኤርትራውያንን ብለው አይደል የሚሰጡት? ስንት ቤተሰቦቻቸውን ነው በዛ ምክንያት ኤርትራዊ ሆነው ኤርትራዊ ናችሁ ተብለው ቤተሰቦቻቸውን የሚያስተዳድሩት? በገጠር ያሉትን በሀገር ቤት ያሉትን ቤተሰቦቻቸውን ላባቸውን ጠብ አድርገው እግራቸው እስኪንቀጠቀጥ ሰርተው ኤርትራዊ ነን ብለው ኤርትራዊ ሳይሆኑ ኤርትራዊ በኤርትራዊ ማንነት የጀርመንም የእንግሊዝም የፈረንሳይም የሌላውንም የአውሮፓ ሀገር ፓስፖርት ይዘው የተቀመጡ። ለምሳሌ አንድ ኤርትራዊ እኮ ኤርትራዊ ነኝ ብሎ ሰጥቶ ኤርትራ መሄድ አይችልም፣ ኢትዮጵያ ነው መሄድ የሚችለው። አንድ የትግራይ ሰው እኮ ኤርትራዊ ነኝ ብሎ ሰጥቶ እዚህ ከዛ በኋላ ኤርትራ ነው መሄድ የማይችለው፣ ኢትዮጵያ መሄድ ይችላል። ከዚህ ሄደውን የማውቃቸው ቄሶች አክሱም ላይ እኮ ህንፃ ይገነባሉ፣ ኤርትራዊ ናቸው። ግን እዚህ የጀርመን መንግስት የሚያውቃቸው ኤርትራዊ ነው። ተግባባን። ኤርትራዊነት፣ የኤርትራ መፈራረስ፣ የኤርትራ መሰደድ፣ የኤርትራውያን በሀገራቸው አምባገነን መንግስት ኖረ መባል ኤርትራውያንን ብቻ አይደለም የጠቀሙ፣ የትግራይ ልጆችን ጠቅሟል። እሱ ብቻ ሳይሆን እኔ ኢትዮጵያን ያደግኩት አማርኛ ነው የምችለው ግን የተወለድኩት ከረን ነው ብለው የአማራ ልጆች የማውቃቸው ልጆች ኤርትራውያንን ብለው እጅ ሰጥተው በዛ ምክንያት መታወቂያ እኮ ያገኙ ሰዎች አሉ፣ ፓስፖርት ያገኙ ሰዎች አሉ፣ የዚህን ሀገር ዜግነት የሌላ ሀገር ዜግነት ያገኙ ሰዎች አሉ። ኤርትራ ፈርሳም እኮ ትግራይን ጠቅማለች። ያ አማራ ልጆች አንዳንድ ልጆች አሉ አይደለ እንዴ? በፍጹም ይሄ አይደለም እንዲህ አይደለም ተብለው አማራ ሆነው በኤርትራዊነት አዚል እንትን ሰጥተው ምንድነው እጃቸውን ሰጥተው ስደተኝነት ሰጥተው የተከለከሉ ሰዎች እኮ አሉ። እናንተ አትመስሉም ተብለው ማለት ነው። ቢያስቆሙ እኮ ኤርትራውያን ያስቆሙ ነበር። ይሄ ትግሬ ነው ይሄ ኤርትራዊ አይደለም ብለው እኮ ማስቆም ይችሉ ነበር፣ መክሰስ ይችሉ ነበር።
አላደረጉትም። ሁለቱንም ያስወጣቸው ስደት ስለሆነ ማለት ነው። ሁለቱንም ያለመመቸት ነው ያስወጣቸው። ይሄ ብቻ አይደለም፣ ከትግራይ የስደተኛ ካምፕ ውስጥ ለኤርትራውያን የመጣውን እድል ተጠቅመው ስንቱን ኤርትራዊ ነው ያወጡት? የተከሰሰ ነው ይሄ በዩኒሴፍ በምናምን በስደተኛ እንትኖች ውስጥ ክስ ቀርቦበት የምናውቀው ነው እንዴ? ይሄንንም ከጉዳይ ውስጥ ማስገባት አለብን። ቅድም ያልከው ቢዝነስ ምናምናም ብላል። ማንም ሰው ተሰዶ ሄዶ ምናምን ቢዝነስ ይሰራል። ለምሳሌ እኔ ባለ ለእኔ የሚቀርበኝ ከተማ ላይ ሁለት ምግብ ቤቶች አሉ፣ የአበሻ ምግብ ቤቶች ማለት ነው። አንደኛው የኤርትራውያን ነው፣ አንደኛው የትግራይ ልጆች ነው። ስለዚህ እኔ እንጀራ ሲያምረኝ አማርጬ ነው የሚሄደው፣ ወይ ትግሬዎቹ ቤት ነው የሚሄደው፣ ወይ ኤርትራውያኖቹ ቤት ነው የሚሄደው ማለት ነው። አየህ፣ እነሱ ከዛ ተሰደው መጥተው እኔ በምኖርበት ሀገር ላይ ሆቴል ከፍተው ትግሬም ኤርትራም ማለት ነው እኔ የመረጥኩት ጋር ሄጄ እጠቀማለሁ፣ እበላለሁ፣ ያገኘኋትን ሳንቲም እዛ አድፋፍቼ እመጣለሁ። እነሱ ኑሯቸውን ይወጣቸው፣ እኔ ስሜቴን ፍላጎቴን አግኝቻለሁ፣ እነሱ ደግሞ ቢዝነሳቸውን ይሰራሉ። ኮሎራዶ ብትሄድ የትግሬ ነው፣ ሚኒሶታ ብትሄድ የኦሮሞ ነው፣ ሲያትል ብትሄድ ጎንደሬ ነው። እንኳን እዚህ ቀርቶ አይደለም በተሰደደበት ሀገር አበሻ ራሱን ፈልጎ ማንነቱን ፈልጎ ነው የሚያመጣው። በስደተኝነት ሀገር ውስጥ የሀገሩን ሕግ እስካከበረ ድረስ የሀገሩን ሕግ እንትን እስካለ ድረስ መስራት ይችላል፣ መስራት ይችላል፣ ማደግ ይችላል። ደቡብ አፍሪካ ሄጃለሁ። የኤርትራውያን መንደር አለ፣ የትግራይ ልጆች መንደር አለ፣ የከምባታዎች የደቡብ እነዚህ ሀዲያ ምናምን መንደር አለ። ጎጃሞች፣ ጎንደሮች መንደር አላቸው። ኦሮሞዎች መንደር አላቸው። ተፈላልገው ነው የሚሰሩት፣ አንድ ላይ ነው የሚሰሩት። የሀገሩን ሕግ ግን ያከብራሉ። እዚህም አሜሪካም እዚህም ጀርመንም የሚኖር ሰው የሀገሩን ሕግ አክብሮ አትስራ የሚል የለም፣ አትደግ የሚል የለም። እና ኤርትራውያን ኢትዮጵያ ውስጥ ሄደው በህጋዊ መልኩ ከሰሩ በህጋዊ መልኩ ካደጉ ለምንድነው የምትቀናባቸው? ለምንድነው አይንህ የሚቀናባቸው? ይህ ትክክል አይደለም፣ ይህ ትክክል አይደለም። ማንኛውም ኤርትራዊ ይሁን ሱዳናዊ ይሁን ማንኛውም ኤርትራዊም ሱዳናዊም አይሁን ማንኛውም በኢትዮጵያ ውስጥ የሚሰራ ወንጀለኛ ወንጀለኛ ነው፣ ይያዛል። ቀሽም መንግስት፣ ደካማ መንግስት፣ ልፍስፍስ መንግስት፣ የካድሬ መንግስት ስላለ እንጂ ኤርትራውያን ወንጀል ሰርተው ኢትዮጵያ ውስጥ የሚቀመጡበት ምክንያት ምንድን ነው? የለም። የኢትዮጵያ አየር መንገድ ትራንዚት የሚያደርጉ ናይጄሪያውያንን የውስጥ ሆዳቸውን እየበረበረ በሆዳቸው ውስጥ የያዙትን ሐሺሽ የተቅማጥ መድኃኒት እየሰጠ ፖፖ እያቀረበ የዋጡትን ያስወጣ የለ እንዴ? ያስወጣ የለም እንዴ? ወንጀለኛ ወንጀለኛ ወንጀለኛ። በዚህ ተሳቦ ግን ኤርትራውያን እንዲህ ናቸው፣ ኤርትራውያን እንዲህ ናቸው። ይሄ ነውር ነው፣ ትክክል አይደለም። እና ዩሪ የአዲሱን የአማራ ወጣት ፍልስፍናውን አስተሳሰቡን እቅዱን አመለካከቱን በሚገባ አስረድተሃል። ቀድሞም የነበሩት ልጆች መሐሪም በጥሩ ሁኔታ ተናግሯል። እጅግ ለነበረን ጊዜ በጣም አመሰግናል።